لاند لي باب لاند سيمون وبطام نمي اساسني اسو مالت لني كوادنيام بلاي وندن ويجي يغباشال هي مبراتم طفا انت نكر لنكر لذي كله تتجاكو دغمو انت لك تنشلي اشانا باري واط تنشلي اما ماجي فدك منو ك 25 اسك 30 شي برد يسفل لجينات بس ما عمو اللي هنفس كدوز يسي تانجوري دفناكي አስተማሪ ኮን እየደበደበ ቆሻሻ ነገር ውስጥ ገብቶ ንጹህ ነገር አገኛለሁ ማለት ነው። ሁሉም በራሱ ጊዜ ነው። የቀለፍ ምን አለበት? ሁሌ ስብሰባ አለብኝ፣ ሁሌ እንግዳ መጣብኝ፣ ወጪ እንትና መጣ እንትና ይሄ የድሮ ጓደኛዬ ብቻ ነች፣ ሌላ ነገር የለም። ከግሪስ ሮኝ ተንበርክኩኝ እንኳን ባገለግልሽ አይቆጭም። አንቺም ከጎን ሆነሽ ከተማውን ተሳይኝ አንተና
እኔ ወኛ ነው እንጂ ሌላ ሴት ብትሆን ኖሮ ባገባች በማግስቱ ነበር የምትፈታ። እኛ ጋር መተ ስራ እየሰራ ራስን ቢዚ ልታደርግ ነው ማለት ነው። ሁለተኛ ደግሞ እሺ ለስንት ቀን ነው የምትሄደው? ለሁለት ቀን ነው ብያስባለሁ። እሺ ዛሬስ ምን አጣላችሁ? ረቂቅ ምስቴ ብትሆን ብላ አስባታቅ። ወንድማ ሞልቷል። ካንቺ ጋር ምን ነው እንጂ የጠፋው? በምንም አይነት መንገድ ቢሆን ደግሜ እንደማገኝሽ ቃል ገብቼልሽ ነበር። በጉልበት ነው እንዳትልኝ ብቻ። እና ከዛች አልቃሻ ጋር ፍቅር ይዟል ይያልከኝ ነው? ፍቅረኛ ቢኖራት አንተ ምን አገባ? አፈቅርሻለሁ። ዳዊት ማን ነው? ዳዊት ፍቅረኛሽ እንደሆነ ነገርኩት። ሰይ የታባቱ። ላንድ ሊባ ብለ እንደዚህ መሆኑ በጣም ነው የሚያሳዝነው። እሱ ማለት ለኔ ከጓደኛም በላይ ወንድም ነው። ይገባሻል? ይሄ ራቱን ተፋ አንድ ነገር ልንገርህ፣ ለዚህ ሁሉ ተጠያቂ ደግሞ አንቺ ነሽ። ተነሽልኝ፣ አሳ ነባሪ ዋጥ ተነሽልኝ። አማ ማጂ ደክመናው ከአምስት እስከ 30 ሺህ ድረስ ተፈልቀ ዮሐንስ አጆ ልጅናት ትብስ ማሙል ደውን ፈስቅዱስ የሰይጣን ጆሮ ይደፈናቂ።
አደባባዩን መሬቱን ማረሻው እንዳለ ቋጥረውታል እኮ ቦታውን እና ምን ላይ እንስራት አይደል? ስለዚህ ድና ቀበሌ ጠይቃ ወይ ጉድ እነሱ ገንዘብሽን ሙጥጥ ነው የሚያረጉት። አንተ ባለጌ! አረ ልጁ ምንም ማያቀም ባክሽ ብልግና አልጋ ላይ ነው። የቤት ክርስቲ ልጅ ነው በቃ አንገደፊ ሲወጣ ሲገባ ራሱ ሰውን ሰላም ይያረ ነው። ፈክ ተክ ብለ ስራ ፈልክ ታደነሱ በዙዘውና ሰርቆ ሲለወጡ ሳይ እንዴ ነው እኔ ስራ መስራት የሚያምረኝ? እኔም እኮ እንደነሱ ዘርፍ የመለወጥ ፈልጋለሁ። በነገራችን ላይ ሀገር የሚለውጡት ብዙ ህዝቦች ሳይሆኑ እንዳንተ አይነት ጥሩ ሐሳብ ያላቸው ጥቂት ግለሰቦች ናቸው። አይ ስልጣኔ እንደዚህ ያለ ጊዜ ላይም ደርሰናል። ለከ ምን ታደርገዋለህ ግሎባላይዜሽን ይወለ ዝናብ የሚያዘንብ መሪ ከመጣ ጀምሮ ሴቶቹ አይናቸውም ልባቸውም ወላር ነው ነው እኛም ይህን ስንሰማ ደንግጠናል። አለ መሪያ እሺ ዘንድስ ነበርኩ ዲያስፖራ ብለህ በኋላ ላሚቦራ እንዳ ወይ ግን አንቺ እንኳን ልጆች ሚስቴ ብትሆኝ ጠቅለል ተደርጎ የሚቆርስ አይነት ምግብ ያለበት ቦታ። አንቺማ ውጭ አልነበርሽም፣ እዚሁ ሀሜት መንደር ኢትዮጵያ ውስጥ ነው የነበርሽ። እኔም ሰውም ልምሰል ብዬ እንጂ ጣጣጠበር ማታ ማታ በስም ጠጣልት ነበር። ዘይት 1000 ብር እየገዛን ካልተጫወትንማ ላንድ ሊባ ብለ እንደዚህ መሆኗ በጣም ነው የሚያሳዝነው። እሱ ማለት ለኔ ከጓደኛም በላይ ወንድም ይጭ ይገባሻል። ይሄ ማብራቱም ጠፋ። አንድ ነገር ልንገርህ፣ ለዚህ ሁሉ ተጠያቂው ደግሞ አንቺ ነሽ። ተነሽልኝ፣ አሳነባሪ ዋጥ፣ ተነሽልኝ። እማ ማጂ ዶክመንት ነው ከ25 እስከ 30 ሺህ ብር ድረስ ያስፈልጋል። ልጄ ናት። በስመ አብ ወወልድ ወመንፈስ ቅዱስ። የሰይጣን ጆሮ ይደፈናት። አታልቅሽ፣ አልቅሽ ይውጣልሽ። ለእሷ ስል ነው ብዙ መስዋዕትነት የምከፍለው። የሚሆነኝንም የማይሆነኝንም ስራ መሰራው እሷን ለማሳደግ እንዴ ናቷው እንደሰው ምቃርጌ ነው። ደሞዝ ተብሎ ደሞዝ የሌለው ልጅ ከቆመ ሰው ጋር ማልቀው አባልጅ ከረሳ ጋር ልታው ላይ ነው። ጊዜው ለኮተኮት አይደለም ለተከለ። እሺ ወይ ልጁ ምን ስራ ልትፈልግ ነው? ወረዳ ስንት ቀበሌ ስንት ገባ? አረ ግሬክ ፉ አረ እሺ ምንድነው ስራው? አይ የደግራው አይደለም አዲስ ፍቅረኛ አንተ ነህ? እንድታዘዝ አጥሚት ገንፎ እኛ መች የሚበላጣ ፍቅር ነው እንጂ ዋት ኩጭበል ጭልጥ አድርገው ላጥላለዋ እንደዚህም ፍቅር ስለማቀፋለው ስልክሽን ስጭኝ ራስ ልጋብዝሽ ይለኛል። አቀረታው ቃል እንደውም አንድ ምጠይቃ ጥያቄ ነበር። ወይኔ ጉዴ! እኔም ደባቴ መንገድ ይጠፋብኝ። አሁኑኑ ግን ይሄን ድርጅት ለቀልፍ ቆይ አባቴ፣ እኔ የምፈልገውን ነገር መቼ ነው የሚገዛልኝ? ለምሳሌ ና እኔ ወይ እናንተ መሽል ታገባ አስተባችሁ? ዛሬ ቆንጆ ራት አዘጋጅቼ በዛው አግባይን ብዬ ልጠይቀው ነው። እጮኛሽ እሷ መሆኗን አላወኩም ነበር። ስለኔ ማግባት አለማግባት ምን ያገባሻል? ሽቀዳዳ
ቆይ ቺት ያደረከብኝ ነው አይደል? አገበገበች ነው ምንድነው? ሚስቴ ማሪ ነው ካልኩት እንደፈለክሽ ስለብ ከፈለክሽ ምጪ። ሳሪ እኔ አንቺ ምርጥ ጓደኛዬን ማጣት አልፈልግ። ወንዶች አንቺ የምታስባቸው አይነት አይደሉ። ታገልሽ አስመሰዩሽ ናቸው። እንዴት ነው ማረብሽ? እነት ጻፍ ላይን ውበት ይዘሽ ብብት ብለሽ ቀሪ እንቻል ሳናነን እንዴት ታምኛለሽ? ዝም ብለን ያለበላሽን ባታኪ ነው የሚሻልሽ። መጀመሪያ ስለራስሽ ወቂሽ ለወጥላለሁ። ነገ ዛሬ ሳትል ይሄንን ቤት ለቀት ወጣል። አባቴ አንድ ነገር ይሁን እገልሻለሁ። ምን አይነት ሰው ነህ? ውስጤ ጥሩ አይደለም እንዳላስቀየም። በቃ ወጪ ሂጂ በቃ። እንዴት መጣሽ? ማን ነው ቤቴን ያሳየሽ? አንተ ግን ምን አይነት ሰው ነህ? እውነት ከሴት ነው የተፈጠርከው? ይሁን ነገር አርከባክ ልጃችንን ቦዲ ይቻለው ባክ።